بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. بالله فقاد بزاري وملت يا 40 النووية شرح ويم 40 حديث يا إمام النووي كتاب لي يتتكسوتن 4 حديثات شرح بمدرج بمزرزر ليننا ولتنياو حديث لي نبي صلى الله عليه وسلم سلا إسلام تتأيكو يمن لسواتشون ملسوش إياين حج لي بحج وقت درسنا المالت بلفو جيزي حج يمي بالاون نجر بتنشو حج مالت من اندهوننا كحج سرا يمن نتقمون حج ميادرغم سو حج ما يادرغم سو حج مي بالاون نجر ايمرو لاي سيمتا لياسباچو ميغبو نجروش بلن اندا نطبوچن انستن نبر باسلام لمندنو حج اسفلغو وميلو زوريا مالتنا بتلي بواننت بالفو غزي ينكهوت ينبرو الله سبحانه وتعالى حج ميبالو نجر كنبي الله ابراهيم عليه السلام قال ان دايا زونا يا نبي الله ابراهيم قداي يا ابراهيم صلى عليه السلام تاريخ بتام بوستو بزو لهيوت ممريا ك الله قال سبحانه وتعالى بالن غنيونات كبيت سباتشن قال بالن غنيونات كهبره سباتشن قال بالن غنيونات انديهم ليلوچم وسان يهونو يا اسلام አንኳር ጉዳዮች አላህ Subhanahu Wa Ta'ala በሱ ታሪክ ስር ትምርት ሆነው እንዲያልፉ አላህ Subhanahu Wa Ta'ala ትልቅ ምሳሌ ያደረገውና ምሳሌነቱን ደግሞ አላህ Subhanahu Wa Ta'ala በቁርአን ላይ ያረጋገጠው መሆኑን በተወሰኑ ደረጃዎች አይተን ነበር። ለዛሬ ያንን የሚያጠናክር ባለፈው ጊዜ አነካ ነው የነበረው አቂዳችንኛ እምነታችን ይሄ ላ ኢላሀ ኢላላህ ሙሐመዱ ረሱላህ ሚለውና እስላም በአጠቃላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻ የጀመረ እንዳልሆነና እስላም የሚባለው ነገር ከአደም ዐለይሂ ሰላም የሰው ልጅ መፈጠር ጋራ አብሮ የመጣ መሆኑን ከሚያሳየን የሆነ አንዱ ምልክት እንደሆነ ሁሉም ነቢያቶች ሁሉም ህዝቦች ከኛ ፊት የነበሩትና በነቢያቶቹ ያመኑት ማለት ነው ሙስሊሞች እንደነበሩ ለመንካት ሞክረን ነበር። لازم نو الله سبحانه وتعالى قران لا سينغران ابراهيم مالت يهولم نو يلال ايهودوچم ينيا نو يلالو نصاراوچم ينيا نو يلالو كلهم ينيا نو يلالو انا ابراهيم ابراهيم اندوم بتام سوچ ابراهيم ابراهيم ميلون سيانسو يتوسنو سوچ لمن يا ابراهيم دين بلن يتوسنا ماكلنيا نغر انفطرم يميل اغول حساب حسابي اسبو نبر هي ابراهيم ريليجن يميل وي ابراهيم يامل جن እኛ ገነ ምን ነው ምንድነው ኢብራሂም ማለት በመሃል የመጣ ነብይ እንጂ ከአደም አለይሂ ሰላም ጀምሮ ኑህም አሉ ሌሎችም ነቢያቶች ሁሉ ስለዚህ አላህ እኛን ያስተማራን ላ ኑፈርቁ በይነ አሐዲን ሚን ሩሱሊሂ ነው ከሩሱሎቹ መሐከል ማንንም አንለይም ሁሉንም ሩሱሎች በእኩልና በአንድ አይን ነው ምናየው ብለን ነው ምናምነው ማለት ነው ምናልባት በደረጃ አላህ Subhanahu Wa Ta'ala ቲልከ ሩሱሉ ፈደልና بعضهم على بعض አንዳቸውን ካንዳቸው ሩሱሎችን አበላልጠናል ብሏል አላህ Subhanahu Wa Ta'ala ሩሱሎችን ራሱ ደግሞ ከሰዎችም አስበልጧቸው ነው ለዚህ ደረጃ ያበቃቸውና አላህ Subhanahu Wa Ta'ala ከሰው ሰው ሊያበላልጥ ይችላል ከሩሱሎችን ደግሞ ከሩሱል ደግሞ የተሻለውን አንዱን የበላይ ሊያደርገው ይችላል አላህ በተቀሰልን ጉዳይ ላይ ያ ሩሱል የበላይ ነው ማለት ነው በዚህ ደረጃ በተለይ በተውሂድ ደረጃ በአቂዳ በተወኩል እንደዚሁም ብዙ ገፈት በመቻል ብዙ ኢምቲሃን ብዙ ፈተና በመቻልና በማለፍ ትልቁን ቦታ ያያዙት ነብዩ ኢብራሂም አለይሂ ሰላም እንደሆኑና ነብዩላህ ኢብራሂምን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሳይቀሩ እንዲከተሏቸው በተለያዩ ጉዳዮች ላይ አላህ Subhanahu Wa Ta'ala ያመላከተ መሆኑን አይተን አልፈናል አላህ ቁርአን ላይ ሱረቱ البقره وست من الى واذ ابتلى ابراهيم ربه بكلمات فاتمهن قال اني جاعلك للناس اماما قال ومن ذريتي قال لا ينال عهد الظالمين الله نبي ابراهيم عليه السلام بنغغر بسرا بتلايو قداوچ لاي بتام بزو فتناوچن كا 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 كادرغنبت بهالانا
አንጥረን በደንብ አበጥረን ሁኔታውን ሁሉ በደንብ ካወቀን በኋላ ይሄንን ነብዩ ኢብራሂምን አለይሂ ሰላም ምን አደረግነው ኢላ አላህ ሱብሃነሁ ወተዓላ ጀዓልናሁ ኢማማን ሊናስ ኢላ ለሰው ልጆች ኢማም አደረግነው ኢላ አላህ ሱብሃነሁ ወተዓላ። ይሄ ብቻ በኢብራሂም ጉዳይ ላይ ልባችንን ሰጥተን ስለ ኢብራሂም የተለያዩ ጉዳዮች ላይ አላህ የተናገራቸውን ከልባችን እንድንሰማ ያደርገናል። ስለዚህ አላህ ሱብሃነሁ ወተዓላ ይሄንን ሃይማኖታችንን ኢስላምን የሰው ዘር ሁሉ አንድ ሊሆንበት የሚገባ የሚችል የሰው ዘር ብቻ አይደለም። እንደውም ባለፈው እናንተ ጋር ሙሐደራውን አድርጌ ከወጣሁ በኋላ ደግሞ የተለያዩ የቁርአን አያቶችን ደግሞ ሳይ ደግሞ እንኳን ሰውን አይደለም አላህ ሱብሃነሁ ወተዓላ እንስሳውንም ጭምር አታክልቱንም ጭምር ሁሉም ጭምር ከአላህ ጉዳይ ጋር በተያያዘ በኢስላም ጉዳይ ላይ አንድ እንድንሆን ይፈልጋል። ولله يسجد ما في السماوات وما في الارض من دابه والملائكه وهم لا يستكبرون لا سوره النحل لاي الله لسو سماي مدر لاي يالوتنا وسطو يالوت بمولو ساوم هنا انسسام انديو ملائكام چمر لسو سجود يادرغالو لسو يادرو ناتشو الى الله يتفيئ ظلاله عن اليمين والشمائل سجدا لله وهم داخرون الى አያዩም እንዴ የነገሮች ሁሉ ጥላዎች ይላል አላህ ሱብሃነ ወዲ ጥላ ያላቸው ነገሮች በሙሉ ለአላህ የሚሰግዱ ናቸው ይላል አላህ ሱብሃነ እዚህ ምድር ላይ የአታክልቱ ምኑ ሲወዛወዝና ጥላ ሆኖ ኖሮት ሲያንስና እነዚህ ሁሉ አላህ ሱብሃነ ወተዓላ ዩኒቨርሱ ባጠቃላይ ለሱ ያደረ እንደሆነና የሰው ልጅንም እንደዛው የዛ ፓርት እንዲሆን እንደሚፈልገውና የኛ አንድነት በሰው ደረጃ አይደለም የኛ ደረጃ በአህጉር ደረጃ አይደለም የኛ አንድነት በ እንደዚሁም በአለም እንኳን ደረጃ አይደለም እንዳውም ከአለም አልፈን ማለት የሞቱትን ጭምር የአደም ጀምሮ እስከ የውመል ቂያማ ድረስ የሚመጡትን ሰዎች ጭምር አንድ በአንድ አይን የምናይበትና አንድ উম্মት የምንሆንበት አንድ ለአላህ Subhanahu Wa Ta'ala የሚያመልኩ ህዝቦች እንድንሆን ነው አላህ የሚፈልገው። ይሄንን በአብዛኛው ለማንሸራሸር ሞክሬ ነበር ያልሰማችሁ ሰዎች ኢንሻአላህ በዩቲዩብ የተለቀቀ ስለሆነ ማየት ትችላላችሁ ኢንሻአላህ። ሌላው ለዛሬ ባለፈውም ካየነውና ዛሬ በደንብ ላበስለው የፈለኩት ነገር አላህ Subhanahu Wa Ta'ala በዚህ ሐጅ መስዋዕት መክፈል ለዚህ ዲናችን ምን ያህል አስፈልጊ መሆኑን ያሳየበት ሁኔታ አለ። ለዚህ ዲናችን ሲባል ለሃይማኖታችንን የኛ ቁጭ ብለን በጣም ሲመቸን ረፍት ረፍት ሲሰማን ብቻ የምናደርገው የረፍት ስራ እንዳልሆነ የህይወታችን ፓርት እንደሆነና አንዳንድ ጉዳዮችን ልናደርግ ስንል ትንሽ ምን እንደሚጠይቀን ከእንቅልፋችን መቀነስ እንደሚጠይቀን ከገንዘባችን ማውጣት እንደሚጠይቀን ከሰዓታችን መስጠት እንደሚጠበቅብን እንጂ ስራ አለኝ ብለን ኦኬ ዛሬ እንኳን ፍሪ ነኝ ብለን የምናደርገው እንዳልሆነ ይሄማ ሌሎችም ያደርጉታል ነው ሚለን አላህ Subhanahu Wa Ta'ala ሙናፊቆቹ ሳይቀር በዛ የቁርአን አያት አንስተን ባለፈው ጊዜ እነዛ እንደው ትንሽ ገንዘብ የሚያስገኝ ወይ ክብር የሚያስገኝ ወይ ሳይለፉ ዝም ብለው በቀላሉ የሚገኝ ነገር ቢሆን ኖሮ ይሰሩት ነበር ግን ጊዜ የሚጠይቅ ገንዘብ የሚጠይቅ ወይ የሚመሳሰሉ ሲሆን ግን አቅም ያንሳቸዋል ይሰንፋሉ ኢላ አላህ Subhanahu Wa Ta'ala። ስለዚህ የኛ ምንነት የሚለካው የኛ የኢማናችን ደረጃ የሚለካው በምን ከፍለው መስዋዕትነት ልክ ነውና አላህ Subhanahu Wa Ta'ala ያንን ሊያስተምረን ነው ሐጅ የሚባለው ድረስ ተሳፍረን እዛ ሄደን ልፋቱን ሙቀቱን ግፊያውን ሁሉ ነገር አልፈን እንድንመጣ አላህ Subhanahu Wa Ta'ala የፈለገው። ለዛሬ የምናያቸው 3 ነጥቦች ናቸው ከሐጅ ጉዳይ ጋራ በተያያዘ የምንማራቸው ነገሮች። አንደኛውና የመጀመሪያው ነብዩላህ ኢብራሂም አለይሂ ሰላም አላህ Subhanahu Wa Ta'ala እንደዚህ ኢማም አድርጌሃለሁ መስጂድን ስራ ኢንሻአላህ በሚቀጥለው ጊዜ የመስጂድን ጉዳይ ልብን ከመስጂድ ጋር ማንጠልጠል በሚለው ርዕስ በሰፊው እናወራለን ኢንሻአላህ ለኮሚኒቲ መስጂድ ምን ያህል አስፈልጊ እንደሆነና አላህ Subhanahu Wa Ta'ala ሐጅ የሚባለው ራሱ ሲታሰብ አላህ ልቦቻችን ከመስጂድ ጋራ እንዲንጠለጠሉ ፈልጎ እንደሆነ በትንሹም አይተን ነበር ግን የበለጠ ኢንሻአላህ እንነጋገርበታለን። ነብዩ ኢብራሂም አለይሂ ሰላም አላህ Subhanahu Wa Ta'ala ምን ይላል ወኢዝ ጀዐልና አልበይተ መታበተን ሊናሲ ወአምና ይላል። ምን ማለት ነው? የአላህን Subhanahu Wa Ta'ala ቤቱን ለሰው ልጆች መመለሻ ተውበት ማረጊያና ከአላህ ጋር Subhanahu Wa Ta'ala መገናኛ ከአላህ ጋር Subhanahu Wa Ta'ala ግንኙነታቸውን ኔትወርካቸውን የሚያጠናክሩበትና እንዲሁም ለነሱ ሰላም የሚያገኙበት
ልቦናቸው ሰላም የሚሆንበት ህሊናቸው ሰላም የሚያገኝበት ሴኩርድ የሚሆንበት ደህንነታቸው የሚጠበቅበት ይላል አላህ Subhanahu Wa Ta'ala ከዚህ የቁርአን አያት ለወስድ የፈለኩትና እንድንማማር የፈለኩት የደህንነትና የአማን አስፈላጊነት በአለም ላይ ባጠቃላይ አላህ Subhanahu Wa Ta'ala ከሰጠን ኒዕማ በሙሉ አላህ ከሰጠን ኒዕማዎች በሙሉ በጣም ትላልቅ ተብለው አላህ Subhanahu Wa Ta'ala ከተቀሳቸው ኒዕማዎች ውስጥ ሁለት ቢጠቀስ አንዱ የሚሆነው ማለት አማን ወይም ደህና መሆን ሰላም መሆን በሰላም ገብተህ በሰላም መውጣት በሰላም ወጥተህ በሰላም መግባት ቤትህ ወደ መስጊድ መሄድ መቻል ከመስጊድ መውጣት መቻል በሰላም ነግደህ በሰላም መመለስ መቻል አማን እንደ ሁለት ግለሰብ በቤት ውስጥ በሚስትና በባል ደረጃ በልጅና በአባት ደረጃ አማን ደህንነት በጎርብትና ደረጃ አማን በአካባቢ በቀበሌና በተወሰነ ደረጃ አማን በድርጅቶች መሐከል አማን በእስላም መሐከል በእስላም ላይ በሚሰሩ ወንድሞቻችን የዳዕዋ ላይ የሚሰሩ ሼኾች ዓሊሞች መሐከል አማን በሁሉም በኩል አላህ Subhanahu Wa Ta'ala ይህንን እንደ ትልቅ የሆነ በህይወታችን ላይ ምንም ነገር ለማድረግ መነሻ እንደሆነ ነው አላህ Subhanahu Wa Ta'ala እዚህ ላይ የሚጠቅስልን ወኢዝ ጃዓልና ልበይተ መታበተን ሊናሲ ወአምና ወተኸዙ ሚን መቃሚ ኢብራሂም ሙሰላ ይሄን አድርጌላችኋለሁ ማለት ቤት አላህ መስጊድን አመቻችቼላችኋለሁ ያን ደግሞ ለአላህ መመለሻ እንዲሆን ልባችሁን አግርቼላችኋለሁ ከዛ ግን የምትፈልጉት ትልቁ ነገር ምንድነው ወአምና ኢላል አላህ Subhanahu ወአምነን ማለት ደህንነት ሰላም መሆን እሱን ሰጥቻችኋለሁና ስለዚህ ምን አድርጉ ይህን ተጠቅማችሁ ወተኺዙ ሚን መቃሚ ኢብራሂም ሙሰላ የኢብራሂምን ይህ የሰራውን ቤት ካዕባን ካጠገቡ ደግሞ መቃም ይባላል ካዕባውን እንዲሰራበት አላህ Subhanahu Wa Ta'ala እንደ መቆሚያ ሲጠቀምበት የነበረውን የነገረን ማለት ነው ወደ አላህ Subhanahu Wa Ta'ala ስግደትን ፈጽሙ ይላል አሁን ነብዩ ኢብራሂም አለይሂ ሰላም እንደዚሁ ከዛ በኋላ ሚላ አላህ Subhanahu Wa Ta'ala ወኢዝ ጃዓልና ልበይተ መታበተን ሊናሲ ወአምና ወተኸዙ ሚን መቃሚ ኢብራሂም ሙሰላ ወአሂድና ኢላ ኢብራሂም ወእስማኢል አን ጠሂራ ቤቲ ሊጣኢፊና ወልዓኪፊና ወርኩዕ ሱጁድ ከዛ የተወሰኑ ለአላህ ብለው ይሄን አንድነት ይሄን ደህን አምን ተንተርሰው ለአላህ Subhanahu Wa Ta'ala ቤት የሚያድሩ የአላህን Subhanahu Wa Ta'ala ቤት የሚያጸዱ የአላህን ቤት Subhanahu Wa Ta'ala ለሰው ልጆች መገዣ አላህን Subhanahu Wa Ta'ala እንዲገዙ የሚያስተካክሉ ሰዎች ያስፈልጋልና ኢብራሂምንና እስማኤልን አላህ መረጣቸው እንደ ምሳሌ ማለት ግን ያ ምሳሌነታቸው ለኛ ነው የሚቀረው ስለዚህ በኮሚኒቲ ላይ በእያንዳንዱ መስጂድ ላይ በአላህ Subhanahu Wa Ta'ala ቤት ላይ ለሰዎች እንዲመች የተለያዩ ስራዎችን የሚሰሩ ሰዎች ወላሂ ደረጃቸው በጣም የላቀ ነው አላህ Subhanahu Wa Ta'ala ከፍ ያርጋቸው አሁንም በማንኛውም ኮሚኒቲ ላይ አላህ Subhanahu Wa Ta'ala እንዲመለክ አላህ Subhanahu Wa Ta'ala ጋር ሰዎች እንዲተዋወቁ ካሉበት ከተለያዩ አንዳንድ የማይረቡ ቦታዎች መሰባሰቢያቸው መማማሪያቸው እርስ በርሳቸው እንዲወያዩበት መንገድን የሚፈጥሩ ሰዎችና ቤት የሚባለውን የአላህን Subhanahu Wa Ta'ala ቤት መስጊድን የመሰለ ነገር በማስተካከል በማደራጀት ላይ የሚሰሩ ሰዎች ከሰዎች ሁሉ በኢብራሂም አለይሂ ሰላም በትክክል መንገዱን ከያዙት ሰዎች አንዱ ናቸው ይሄን ነው አላህ Subhanahu Wa Ta'ala ومن يعمر مساجد الله منه انما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى اولئك ان يكونوا من المهتدين يا اللهن بيت يميسرو بمسرات بمجنبات درجه اندزيهم يمياسمرو سيبال لغمو اندزيهو بتلايو خدماوج لمسجدو يميقومو الناس كله يغبالو اندزيهم دغمو وسطو دغمو بممطات يهنن يا بيتون كتسرى بهالا عندان مسجد سناي بتام يامرال تلك نو كن مسجدبت يلم ስለዚህ መስጂዱ የሚያስፈልገውና መስጂዱን ገንቢዎች ከሚባሉት መስጂዱን የሚያሳምሩ ከሚባሉት ሰዎች ትክክለኛዎቹ ሰዎች ገንብተውት ወይም ድርጅቱን አዘጋጅተውት የሚጠፉ አይደሉም እና አንዳንድ ጊዜ እንደው መስጂዱን እኮ እኔን እየሰራሁት ይላል መጥቷ ያቀም አይተው አጣቀም ሱብሃንአላህ ይሄ በጣም አስቸጋሪ ነው ስለዚህ የመስጂድን መስራት ትርጉሙን በትክክል ያወቀ ሰው ማለት ምን ማለት ነው ከሰራ በኋላ ያን መስጂድ
የሚገባበት የሚሰራበት ማለት ነው። ስለዚህ እስላማዊ ድርጅቶችንም እስላማዊ ሴንተሮቻችንም እንደ መስጊድ እንደ አላህ ሱብሃነሁ ወተዓላ እንደምንገዛበት አላህ ሱብሃነሁ ወተዓላ እንድንማማርበት የአላህን ጉዳይ ካሰራናቸው እኛ ሰሪዎቹ ነን መጀመሪያ ፊት ለፊት ልንገኝ የሚገባው። ሁልጊዜ በዛ በዲን ጉዳይ ላይ ያለን አቋም ሊቀየርም ይገባው። በትክክል ዲኑ እኛ ጋር እንዲመጣና ኢማን እንድናገኝ ሥራ መስራት ያለብን። አለበለዚያ ግን እነዛ ሙሽሪኮቹ ለአላህ ሱብሃነሁ ወተዓላ ያኒ ሙሽሪክ የሆነ ሰው የአላህን ሱብሃነሁ ወተዓላ ቤት ሊሰራ አይችልም ይላል። ምክንያቱም አይመጣበትም፣ አላህን አይገዛበትም። ስለዚህ እነዛ አላህን የሚገዙት አላህን የሚወዱት ከአላህ ጋር ግንኙነት ያላቸው ሰዎች እነሱ ናቸው መስጊድ የሚወዱት። እና አላህ የዛ ሰዎች ያርገን። የምናደርጋቸው ነገሮች በሙሉ ከመስጊድ ጋር ከዲን መማሪያ ቦታዎች ጋር በተያያዘ የምናደርጋቸው ማንኛውም ስራዎችን አላህ ኢኽላስ ይስጠን፣ አላህ ሱብሃነሁ ወተዓላ ደግሞ ፍሬያማ ያደርግልን። እና ይህ ግን ስራ ምን ይፈልጋል ነው የሚለው አላህ ሱብሃነሁ ወተዓላ። አምን ይፈልጋል። አምን ስንል ደህንነት ማለት ነው። ደህንነት ሲባል እንደ ሀገር በሰፊው እንደ ዓለም ደረጃ የሚታሰበው ደህንነት አለ፣ እሱ ወሳኝ ነው። ግን ከታች ልጀምር። በሁለት ሰዎች ያለ አምንን አላህ ሱብሃነሁ ወተዓላ በሁለታችን በአንድ ሁለት ሰዎች መካከል ደህንነት የሚባለው ነገር እንዲጠፋ አይፈልግም። ስለዚህ በምን ያዛቸዋል አላህ ሱብሃነሁ ወተዓላ? ወኢዛ ኻጠበሁም الجاهلون قالوا سلاما الى الله ያ አላህ ባሪያዎች አንዱ መጥፎ ነገር ቢናገረው እንኳን ሰላም ይላል፣ ሰላም ይመልስና ነገር ያበርዳል ይላል አላህ ሱብሃነሁ። ስለዚህ ነገር ባያበርድ ኖሮ ግን ምንድነው ይፈጠረው? ሁለቱ መሃል ጦርነት ይፈጠራል። ሁለቱ መሃል ድብድብ ይፈጠራል። በትንሹ እንኳን ያ ደረጃ እንኳን ባይደርሱ መሰዳደብ ይፈጠራል፣ መኮራረፍ ይፈጠራል። ከዛ በኋላ ይራራቃሉ። ቁጣ የሚባለውን ነገር መቆጣጠርም የሚያስፈልገን በዲናችን ከዚህ አንጻር ነው ማለት ነው። የፈለገ አንዳንዴ ሰዎች ቢተናኮሱን እንኳን አንዳንድ በጣም የሚረብሽ ነገሮች ቢያወሩብን እንኳን ቢነኩን እንኳን ቢሰድቡን እንኳን አላህ ሱብሃነሁ ወተዓላ የሚያዘን ምን ብሎ ነው? ቃሉ ሰላማ ሰላም እንድንል ነው የሚያዘን አላህ ሱብሃነሁ። ይሄ ትዕዛዝ ምንን ያመጣል? ለራሳችን መጀመሪያ ሰላምን ያመጣልናል። ምክንያቱም አላህ የአላህን ትዕዛዝ ስለሰራን ማለት ነው። ሁለተኛ በህብረተሰቡ መሃል ሰላም ያመጣል። ምክንያቱም ሁለት ሰዎች ሲናቆሩ ነው ከዛ በኋላ ሄደው ደግሞ ላንዱ እንደዚህ አለ ይላሉ፣ ከዛ ያኛውም እንደዚህ አለ ይላል። ይሄኛውም ወይ ለዚህኛው ወግኖ ይሄኛው ደግሞ ለዚህኛው ወግኖ ከዛ በኋላ ፓርቲሽኑ እየተፈጠረ ይመጣል። ሁለት ሶስት እየሆነ ከዛ ግሩፕ እየሆነ ከዛ አገርን የሚያዳርስና የሚያባላ እየሆነ ይመጣል። ግን መነሻው ግን አንዳንዴ ምንድናቸው? ሁለት ሰዎች ናቸው። ሁለት ፐርሰናል ብቻ። ግን ሁለት ሰዎች አንዳንዴ የዲን ነገር ያላብሱትና ሼክ ለሼክ ያጣላሉ። አንዳንዴ ሁለት ሰዎች አንዳንዴ በጣም ነገሮችን ያሰፉትና አገር ለአገር ሁሉ ሊያጣሉ ይችላሉ ማለት ግልጽ ነው። ስለዚህ ነገሮች በሙሉ ያሉት በሁለት ሰዎች ላይ ነው፣ የመጀመሪያው መነሻ ላይ። ስለዚህ እኛ እንደ ግለሰብ ሁልጊዜ በግላችን የምናደርገው የአምን ኮንትሪቢዩሽን ወይም አምን እንዲፈጠር ሰላም ደህንነት እንዲፈጠር የምናደርገው ኮንትሪቢዩሽን በጣም ከባድ ቦታ አለው። ስለዚህ ወንድሞቼ እህቶቼ ሁልጊዜ ሰላማዊ በሆነ አይነት መልኩ ነገሮች የሚያልቁበትን መንገድ ነው ሁሌ መጣር ያለብን በህይወታችን። ይሄንን ነው አላህ ሱብሃነሁ ወተዓላ የሚያስተምረን አምነን የሚለው። ይሄንንም የገባው ኢብራሂም አለይሂ ሰላም አላህን ሱብሃነሁ ወተዓላ ሲለምነው ምን ይላል? ኢብራሂም አለይሂ ሰላም ወኢዝ ቃለ ኢብራሂሙ ረቢ ጅዐል ሃዛ በለደን አሚና ወፊ ሱረቲ ኢብራሂም ረቢ ጅዐል ሃዘል በለደ አሚና ይላል። የመጀመሪያው ሃዛ በለደን ማለት ሁሉንም ማለት ነው። ማንኛውም አገር አላህ ሱብሃነሁ ወተዓላ የሚመለክበትን ሀገር ይሄንን የሐረሙንም ጨምሮ ሌሎቹንም በሙሉ ማለት ነው ይገባል። ምክንያቱም ነኪራ ይባላል በአረብኛ። ሃዘል ሲል ግን ካዕባን ሁሉንም። በሁለቱም ዱዓቸው ምንድነው የጠየቁት? አላህን ሱብሃነሁ ወተዓላ አማን አርግልን፣ ደህና አርግልን፣ ሰላም አርግልን። ስለዚህ በኢስላም ይህ ደህንነትን የሚያበላሹ ነገሮችን በሙሉ አላህ ሱብሃነሁ ወተዓላ ሐራም አድርጎታል። ከዛ ውስጥ አንዱ ኢፍሳድ አልኢፍሳድ ፊል አርድ ያ ላይ ይጠቁመዋል አላህ ሱብሃነሁ ወተዓላ በምድር ላይ ፈሳድን ማምጣት። አላህ ሱብሃነሁ ወተዓላ በተለያዩ የቁርአን አያቶች ላይ ወመን ዩሪድ ፊሂ ቢኢልሓድን ይላል።
የካዕባን ወይም ደግሞ እዛ ሐረሙ አካባቢ ላይ አላህ ሱብሃነሁ ወተዓላ ሚላል በመጥፎ ነገር የሚከጅን ሰዎችን በመዝረፍ የሰዎችን ደም በማፍሰስ በመረበሽ በመሳሰሉት ብቻ ማንኛውም ሰዎች ላይ ከደህንነት ውጪ ግርግርና ችግር ምናምን የሚፈጥረን ነገር በሙሉ ማድረግ በእስላም نذقه من عذاب أليم إلى الله سبحانه وتعالى بطعم መጥፎ የሆነ አሳማሚ የሆነ ቅጣትን እንዲቀምስ እናደርጋለን ኢላ አላህ ሱብሃነሁ ወተዓላ አላህ ሱብሃነሁ ወተዓላ ደህንነትን ፍለጋ እና ለሰዎች ደህንነትን ፍለጋ አራት ወር አሉ በአሽሁሩል ሁሩም የሚባሉ ማለት አሽሁሩል ሁሩም ማለት ምን ማለት ነው በተቻለ መጠን ሰዎች ከጦርነት የሚርቁበት መንገድ ማለት ነው ሰዎች እርስ በርስ ይበዳደላሉ ማለት ቁረይሾቹ ሙሽሪኮቹ ነብዩ ሰለላሁ ዐለይሂ ወሰለም ያጠቁ ነው ከሀገር ሁሉ ያባረሯቸው ነው ሌላም ችግር እየፈጠሩባቸው ነው እንደዛም ሆኖ ግን አላህ ሱብሃነሁ ወተዓላ በተቻለ ሁኔታ የጦርነቱ ወይም የግብግብ ነገር እንዲቆም ስለሚፈልግ አላህ ሱብሃነሁ ወተዓላ አራት ወር የጦር ስምምነት አድርጎላቸዋል በፍጹም አንዱ አንዳቸውን አይወጋም በፍጹም የፈለገ ነገር ቢፈጠር በጣም ይጠነቀቃሉ ለዚህ ነው አላህ ሱብሃነሁ ወተዓላ አሽሁሩል ሁሩም ነዚ አራቱ ወሮች ምንድናቸው ሚያቃለ ረጀብ ዙልቂዕዳ ዙልሂጃና ሙሐረም እነዚ ወሮች ምን ተብለው ይጠራሉ አሽሁሩል ሁሩም ተብለው ይጠራሉ አሽሁሩል ሁሩም ማለት በዛ ወቅት ላይ ምንም አይነት ትንኮሳ ማድረግ ክልክል ነው እርስ በርስ መጋደል መጣላት የመሳሰሉት ክልክል ነው ይሄ አንዱ ምልክት ነው ለሰው ልጆች ሁሌ አላህ ሱብሃነሁ ወተዓላ በተቻለ መጠን ለሀገራቸው ደህንነትን አማንን ሰላምን የሚያደርጉበትን ሁኔታ አላህ ሱብሃነሁ ወተዓላ ከማመቻቸትና ከማን ለዚህ ነው ሌላው ቀርቶ ሁለት ሰሃባዎች ረዲየላሁ ዐንሁም አንድ ጊዜ የሆነ ይሁዲ አድፍጦ ሲያዩት የሆነ ቦታ ላይ ግዝወት በድር ሱግራ ይባላል ትንሹ የበድር ጦርነት በሚባለው ጊዜ ማለት ነው ኢማሙ ኢብኑ አልቀይም ረሂመሁላህ ዛዱል መዓድ የሚባለው ኪታባቸው ላይ ይሄንን ቂሳ ባጭሩ ያስቀምጡታል የዚህ ታሪክ እና ይህ ያደፈጠ የመሰላቸውን አንድ ይሁዲ ይገሉታል ሁለት ሰሃባዎች ናቸው ረዲየላሁ ዐንሁ እና ወሩ ግን ምን ነበረ አሽሁሩል ሁሩም ነበር ከዛ አይሁዶቹ እንዳለ ተነስተው መጡና ነብዩ ጋር ሰለላሁ ዐለይሂ ወሰለም ጠየቁ አንተ ያላህ ነብይ ሆይ ነብይ ነኝ እያልክ እንዴት በዚህ በአሽሁሩል ሁሩም ወይም በነዚህ በአራቱ ጦርነት በተከለከለ ወር ላይ ያንተ ሰው እንዲገለን ታደርጋለህ ወይም እንዴት ይገሉናል ስለዚህ ምን እንፈልጋለን ቂሳስ እንፈልጋለን አንድ ፍርድ እንዲፈረድልን እንፈልጋለን ያጠፉት ሰዎች እንዲቀጡ እንፈልጋለን ወአለይኩም ሰላም የሆነ ነገር እንፈልጋለን الله سبحانه وتعالى يهنن اسملكته قرانا ورده من دون ميلا يسالونك عن الشهر الحرام قتال فيه الذي يهودوچو متو يطيقوحال من بلم عن يسالونك عن الشهر الحرام قتال فيه بذيه با اراد توروچ ويم اشهر الحرم بميبالوت سلاماوينا ነፃ የሆኑ ወይም حرام ጦርነትና መክተናኮስን حرام የሆነባቸውን ጊዜ ሰዎች እንዳይዋጉ በተጠንቀቅ እንዲቆሙ ወይም ደግሞ በፍጹም እንዳይጋደሉ በታዘዙበት ወር ላይ ስለመጋደል ይጠይቁሃል ኢላ አላህ ሱብሃነሁ ወተዓላ ከዛ ምን አላቸው አላህ ሱብሃነሁ ወተዓላ ቁል ቂታሉን ፊሂ ከቢር አሁን ይህ መጋደል በዛ ወር መግደል በዛ በአሽሁሩል ሁሩም መጋደል በጣም ነውር ነው አላህ ሱብሃነሁ ወተዓላ كبير نو تلك هنا ونجل نو على الله سبحانه وتعالى مسلمو تشو يسروتن بيون هي يا الله فتهاوينت نو مياسايو هي الله هول غيزم نزا مشركوش ناتشو نزا يتيقوت يهودوش ناتشو كافيروچو ناتشو نغرغن الله سبحانه وتعالى فتح لهلم نو فتح سيبال لهلم نو فتح ميونو انجي لا لا مسلم سله هنا فتح نسطوحلن ليلو هنا دغمو سلامن طلا وي منامن حقم يادرغون نغر حق ادرغم انلم بسلمنا ስለዚህ አላህ ያአላህ ፍትሃዊነት እዚህ ጋር ሲገለጽ እስልምና ፍትህነቱ ሲገለጽ ምን አለ አላህ Subhanahu Wa Ta'ala ቁል ቂታሉ فيه كبير ግን ያ በዛው ክልክል ነው አለ ከባድ ወንጀል ነው አለና ግን እነዚህም ደግሞ ሙስሊሞቹ ይሄን ነገር የሰሩት ይሄንን ግድያ የፈጸሙት በፍርሃት ነው አሰቅቀዋቸዋል ከሀገር አባረዋቸዋል
ከመስጂዱ ላይ እንዳይሰግዱ ብዙ ጥራት አድርገውባቸዋል በጣም ግፍ አድርሰውባቸዋል ስለዚህ አላህ እነዚህም እንዳይከፋቸው አላህ Subhanahu wa ta'ala ምን አለ قل قتال فيه كبير قال በኋላ وصد عن سبيل الله والمسجد الحرام وصد عن سبيل الله وكفر به والمسجد الحرام واخراج اهله منه اكبر عند الله الله من مالتنا وجن ان انتم متادرغوتن طفات اترسوا على الله سبحانه وتعالى عندنا سوتين اللهن اندايغزو مكلكل ان انت الغزا مالت مبتاچون اللهن الغزام كالك مبته نو انت كذا يوم القيامه الله غا تتساسبوا الله نجر جن سوتش جن قراش سوتش عباده اندايغرغو جن مكلكل بتام كبار انجل نو سلازي الله من الا ان انت صد عن سبيل الله بالله كالله منجد سوتشن ياوطاتو ايدلم وي بغلبت نبيلالن يغرفو ان ياسيرن اسك مجدل درجه ليلام ليلام متادرسوت ايه استلق بدل ايدلم وي لال الله سبحانه وتعالى وكفر به بالله مكاداتو والمسجد الحرام باب الله سبحانه وتعالى مسجد الحرام مكاداتو በሱ ላይ ጥፋት መስራታችሁ ሰዎች እንዳይገቡ እንዳያ አላህን እንዳያመልኩ የምታደርጉት ትልቅ የሆነ ግፍስ አለ አላህ Subhanahu Wa Ta'ala ይሄ ሁሉ ግፍ ነውና ይሄ ደግሞ አለ አላህ Subhanahu Wa Ta'ala አክበሩ ሚን ይሄ ራሱ ደግሞ يعني ይሄን ዳለ ደግሞ የባሰ ነው አለ አላህ Subhanahu በአላህ ላይ ሽርክ ማረግ ሙስሊሞችን ማሰቃየት ከሀገር ማባረር ማሳደድ መስጂድ እንዳይሰግዱ እንትን ማለት የተለያየ ግፍ መፈጸም ይሄ ደግሞ የበለጠ ወንጀል ነው አላቸው አላህ ግን እዚ ላይ ምን አገኘው ነገር ምንድነው አላህ Subhanahu Wa Ta'ala ይሄንን የአራት ወሩን ለአምን ሲባል ለደህንነት ሲባል ሰዎች ሰላም መሆን ስላለባቸውና አላህን ለመገዛትም ሆነ ሌላም ነገር ለማድረግ መነሻ ዋና መሰረቱ አምን ነው ሰላም ነው ስለዚህ ሰላምን አላህ Subhanahu Wa Ta'ala እዚ ጋር ከባድነቱን የደህንነት ከባድነቱን ሲያሰር ጸልል ነው እዚህ ጋር የቁርአኑ ሁኔታ የሚያሳየን አራቱ ወሮች ላይ እንደ አንድ ምሳሌ ማለት ነው ከዛ በኋላ አላህ Subhanahu Wa Ta'ala ምን ይላል እነዚህ ሰዎችን በተመለከተ አንደኛ ጥፋት መሆኑ ተፈረደባቸው እነዚህ ሰዎች ጥፋት ነው ግን እነሱ ይሄን ጥፋት የሰሩት ግን ምን ይላል አላህ Subhanahu Wa Ta'ala ان الذين امنوا والذين هاجروا وجاهدوا في سبيل الله اولئك يرجون رحمه الله والله غفور رحيم الله سبحانه وتعالى انذي سوت خلال ايهنن ايهي باشهر الحرام انذي اربع ور است يتكلكلبت وقت لاي غدياون يفصموت سوت طفات بيسروم جن يا اللهن رحمه فلغو نو يا الله يا ان الذين امر والذين هاجر وجاهدوا في سبيل الله يسرعوا خيروتين الله قطرنا جلسنا جهاد في سبيل الله ارغوال هجرة ارغوال الله تسدوال يمساسلوتن اولئك يرجون رحمة الله النزا يا الله الرحمة يميفلقوناتشو الى الله سبحانه وتعالى سلازي والله غفور رحيم يادرغوتن طفات بزي اكاكسولاتشوال الى لذي نو امام ابن القيم رحمه الله عند قنجو غتم ازيغا مزغا يادرغاتال زاد المعد لي من الى واذا اتى الحبيب بذنب واحد جاءت محاسنه بالف شفيع الى ምን ማለት ነው አንድ ወዳጅ ጥፋት ሲሰራ አንድ በጣም ብዙ ኸይር የሚሰራ ወንድምህና ላንተ ሁሌ የሚቆምልህ ሰው አንድ ጥፋት ሲሰራ ኢላል አላህ ኢላል ኢብኑ القيم رحمه الله جاءت محاسنه بألف شفيعي ያ በጎ ስራዎቹ በጣም ብዙ ሌላ ጊዜ ጥሩ ሲያደርግልህና ጥሩ ለታ ሲያደርግልህ የነበረው አንድ ሺው ለሱ ምን ይሆንለታል ሽማግሌ ይሆንለታል ኢላል በጣም ቆንጆ አባባል واذا اتى الحبيب بذنب واحد عند وداج بملكا بونجل نجر كاغنيه عند طفات كسرى جاءت محاسنه بالف شفيعي انزا عند شي ليلو ملكام سراوچو من يهونو لتال شفيعي يهونو لتال يلال ايهم من اندنل يادرغنال الله سبحانه وتعالى ازيو لا يمياستمرن ولتا ماكبر ከዚህ በፊት የነበረንን ጥሩ ግንኙነት ማክበረንም በዚሁ ያሳየናል አንዳንድ ሰዎች አብረውህ በጣም ብዙ አመት ደህና በሰላም ይኖሩና አንድ ቀን በሐሳብ ሳትግባባቸው ስትቀር ወይ አንድ አንተ ያልፈለከው ነገር ሲሰሩ ካዩ ምን ያደርጓል በዜሮ ያባዙሃል ማለት ከዚህ በፊት የነበረውን 1000 ሚሊዮንም ስራዎችን በዜሮ አባዝተውት ስንት ይመጣል ዜሮ
እና ሙሉ በሙሉ ያጠፋዋል ያ አይነት አካሄድ በእስልምና ተገቢ ያልሆነ እንደሆነም እዚሁ በቁርአኑ መንሃጅ እናያለን ስለዚህ አላህ Subhanahu Wa Ta'ala በዚህ የቁርአን አያት ላይና ሌሎችም አምን የሚባለው ነገር በሰው ደረጃ እርስ በርሳችን ባለን የሁለት ዮሽ እንኳን ግንኙነት ደህንነት እንዲከበር ስለሚፈልግ ከቁጣ እንድንቆጠብ በመልስ የመልስ ምት መስጠት እንድናቆም ግልጽ ነው በስድብ ሲመጣ በስድብ በመት ሲመጣ በመት ያረግን ሰዎች ላይ ወይም ሰዎች ማከል ጦርነትና አጉል ግብዝነትና ጭቅጭቅ የመሳሰሉት እንዲፈጠር አይፈልግም ማብረድ ከቻልክ በማብረድ ላይ ነው እንድትመሰረት አላህ የሚያዘው ለዚህም ነው አንድ ዓሊም እዚ ላይ አቡ ዘህራ ቢባሉት ዓሊም ከአዝሃር ትልቅ ዓሊም ናቸው አላህ ይርሐማቸው በቅርቡ የሞቱ ናቸው ይህ ሰው ምን ይላሉ قرأت في آيات الله በአላህ Subhanahu Wa Ta'ala የቁርአን አያት በማነብበት ወቅት ተደብር በማደርግበት ወቅት ይላሉ وجدت ان الايات التي تنهى النبي صلى الله عليه وسلم عن القتال والاقتتال تصل 140 ايه الى الله سبحانه وتعالى ጦርነትን ጭቅጭቅን ግፊያን እንደዚህ ፍትጊያን የመሳሰሉትን እና ከሌሎች ጋር ኮንፍሮንት ማድረግን መጋጨትን በተመለከተ የሚከለክሉ የቁርአን አያቶች ከ140 የሚበልጡ መሆኑን ደርሼበታለሁ ይላል። ሁልጊዜ አላህ Subhanahu Wa Ta'ala የመጀመሪያውና ትልቁ መጀመሪያ ላይ የወሰደው እርምጃ ሰላማዊ መሆንን ነው። የምንችለውን ነብዩ ሰለላሁ ዐለይሂ ወሰለም ከሀገራቸው የወጡት ይሄ ለኛ ሱና ለማስተማር ነው። الله سبحانه وتعالى ان الذا صحابه رضي الله عنهم يتوسنوت اندي گدلو يتوسنوت اندي تاردو اندذا النبي لال ابن رباح دينگاي تچنوباچو بزا طرارا احدن احد انديلو الله ايهن كله يادرگاو لنيا مندنو مماريا لنيا اسوا نو لقد كان لكم في رسول الله اسوه حسنه ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ምን ማለት ነው ነብዩንና የነሱን በሳቸው ጊዜ የነበሩትን ሰዎች መንገድ የማይከተሉ ሰዎች ወየውላቸው ነው ሚለው አላህ እነሱን ከመከተል አንዱ በማንኛውም ሁኔታ በመሐከላችን በአገራችን በአለም ደረጃ ከሁሉም በፊት መጀመሪያ ሊታሰብበት የሚገባው አማን ሴፍ ሰላም የሚሆን ነገር እንዴት ይመጣል በሚለው ላይ ነው መጀመሪያ ትልቅ ጥረት መደረግ ያለበት 100 ስንታለ 140 የቁርአን አያቶች ካሁኑ ጨምሮ ማለት ነው ለምሳሌ አላህ Subhanahu Wa Ta'ala خذ العفو ይላቸዋል ይቅር አርግ خذ العفو واعرض خذ العفو وامر بالعرف واعرض عن الجاهلين ይላቸዋል الله ነዛ በጣም ገፍተው የሚመጡብን ሰዎች ይቅር በላቸው ችላ በላቸው ሌላ ቦታ ላይ አላህ Subhanahu Wa Ta'ala እንደዛው በተለያዩ አያቶች ላይ በቁርአን ላይ ብዙ ቦታዎች ላይ 140 የሚሆኑ አያቶች ላይ አላህ ምን ያደርጋቸዋል ሰዎችን ከጦርነትና እርስ በርስ በጣም ከመፋተጉ ምን እንደሚያደርጉ እንዲያቆሙ ነው የሚያዛቸው ይሄ የአምን ወይም የደህንነት አስፈላጊነት ነው አላህ ሱረቱን ነምል ላይም እቺን የሚጠቁም ነገር ያሳየናል ሰባ መልከት ሰባ ታቋታላችሁ የሳባ ሳባ የምትባለው ወይም የየመን ንጉስ የነበረች መልከት ሰባ ይሏታል በቁርአን ላይ ሰባ ነው የሚለው ይህች ሴት መልከት ሰባ ሱለይማን አለይሂ ሰላም ወፏ መታ አንድ ሰባ የምትባ ሰባ አካባቢ ላይ አንዲት ሴት አለች ፀሐይ የምታመልክ ብዙ ንጉስ የሆነች ትልቅ አርሽ ያላት ወይም ትልቅ ዙፋን ያላት ምናም ብሎ ሲነግረው ምን አለ ሱለይማን ይመጣሉ አለ ነብዩላህ ሱለይማን እጃቸውን ሊሰጡን ይገባል መምጣት አለባቸው ሲል የሱለይማን የደብዳቤው አጻጻፍ እንደገና ኸበሩን ተሰማለች ታቀዋለች ስለዚህ ምን አሉ አብራዋት ያሉት نحن اولو قوه واولو باس شديد فالامر اليك فانظري ماذا تأمرين እኛ ጥሩ ጦንቻ ያለን ጠንካሮች ነን አሉ በራሳቸው ያው ለራሳቸው ራሳቸውን ጠንካራ አድርገው ነው የሚያዩ ሱለይማን አያቆጥ ምን እንደሆነ ምክንያቱም ሌላ ሀገር ነው ምን አሉ ይላል አላህ Subhanahu Wa Ta'ala قالوا نحن اولو قوه واولو باس شديد والامر اليك እኛ ጥሩ ጠንካራ ያለንና ብዙ መሳሪያዎች ያለንና አንቺ ብቻ ምልክት ስጪን ተዛስ ስጪን እኛ
እንዘምታለን እናጠፋዋለን ይሄን ሰው ይያሉ ማለት ከዛ ምን አሉ ምን አለች እሷ በጣም ሐኪም ናት ጥበበኛ ናት አላህ Subhanahu Wa Ta'ala እሷንም ጥበብ እኛ እንድንማርበት ፈልጎ ነው የሚነግረን ምን አለች ይላል قالت ان الملوك اذا دخلوا قريه افسدوها وجعلوا اعزه اهلها اذله وكذلك يفعلون قالت ان الملوك نزي نغوس ميبالوت نغوس نغروچ በጣም ብዙ ወታደር ያላቸው በጣም ጨካኝ የሆኑ አንዳንዴ ምንም አጠገባቸው ያለ ለስልጣናቸው ሲሉ ምንም የማይምሩ ሚደፈጥጡ የሆኑ ኃይለኞች ሰዎች ان الملوك اذا دخلوا قريه እንቢ ብላቹ ወይም እንቢ ያለን አካባቢ በሚገቡበትና በሚወሩበት ጊዜ ምን አለ አላህ Subhanahu Wa Ta'ala አለች اذا دخلوا قريه افسدوها አበላሽዋት ያበላሽዋታል ማለት አገሩን እንዳልነበረ ያደርጉታል አለ አላህ Subhanahu Wa Ta'ala በማን አፍ ነው የሚነገረን ይሄንን በመልከት ሰባ በመትባለው ሲል ከዛ من على الى الله سبحانه وتعالى اذا دخلوا قريه افسدوها وجعلوا اعزه اهلها اذله يتكبروا ينبروا سوتين ورادا يادرغواتال يادرغوتال ايهنن نو منايو بتلايو بعالم لاي باهونو ساعات بالو تلالق علماءوچن صيماچون يزو اسر بيت وسط ميغرفواچون سوتين نايالن ارل راقوتاچون ارغو والله العظيم راقوتاچون ادرغو ብልታቸው ላይ የተለያየ ነገር ይያንጠለጠሉ እነዚህ አንድ ቀን እንኳን ለአላህ ሰግደው ማያውቁ ሰዎች ሌላው ወንድሞቻችን ላይ ለምሳሌ እስረኞች ላይ ከተሰሩት ስራዎችና ሁሌ ማረሳውና ሚሰቀጥጠይ ሱጁድ አንዴ ልስገድ ይሄ ረጅም የሆነ የምታናገረኝ ነገር አቁምልኝና አንዴ ልስገድ ብሎ ጠየቀው ይላል ከመሐከላቸው ወንድማችን እሺ ብሎ ፈቅዶለት ሊሰግድ ሲል ግን እላዩ ላይ ጫማውን ጫነበት ይላል ወይም ስጁድ የሚያደርግበት ቦታ ላይ እግሩን አስቀመጠበት ይሄ ማይታጠበውን ውዱ ማያቀውን ሸታታ እግሩን ማለት እንዲህ አይነት ነገሮችን ስናይ ምንድነው የሚመጣብን وجعلوا عزة اهلها اذله يتكبروا يهونو ሰዎችን ወራዳ የሚያደርጉ ኃይሎች ናቸው ብሎ الله سبحانه وتعالى اذا دخلوا قرية افسدوها وجعلوا عزة اهلها اذله የተከበሩ ታላላቅ የነበሩ የሰዎች የበላይ የነበሩ መሻይኾቹም ዓሊሞችን ከዚህ በፊት እንደተደረገው በአጼ ዮሐንስ በአገራችን ላይ ትላልቅ ዑለማዎች ከነሱ ውስጥ የተረፉት አንዳንዶቹ እጃቸው ተቆርጦ አንድ ሼክ ሐጂ ዘይኑ አላህ ይርሐማቸው ሲነግሩኝ ምን አሉ እኔን ያቀሩኝ ሼክ እጃቸው የተቆረጠች ናት አሉ። በድሮ ጊዜ እጃቸው በጣም ተቆርጦ አርጅተው አግኝቻቸው ነው አሉ። ምንድን ነበር እጃቸው የተቆረጠበት ምክንያት? ስጋ ካልበላህ ተብለው አልበላም ብለው ቢቆረጥ ይሻላል ብለው እጃቸውን ሰጥተው እንደዚህ አይናቸው ያየ ነው የተቆረጠው። ወይ ክርስቲያን ተሆናለህ ወይን ስጋት በላለህ ወይ መሳሰሉት ተብለው ያን እየደማ ይዤ ወደ ጉራጌ አገር ወጥኩኝ አሉ። ከወሎ አገር እስከ አይት እስከ ደቡብ ድረስ ማለት ነው። እዛ ሄደው ግን ዒልማቸውን አሰራጩ። እንደዚህ ብዙ በደል ውርደት ምናምን ይመጣል መቼ እነዚህ ሙሉኮች ወይም ፈሳድ ያላቸው ሰዎች ስርዓት በሚለቁበት ወቅትና አገሩን በሚወሩበት ወቅት ይላል አላህ Subhanahu Wa Ta'ala በዚህ በሰባ ጊዜ። ከዛ ምን ይላል አላህ Subhanahu Wa Ta'ala وكذلك يفعلون ይላል ይሄንንም ነው የሚያደርጉት ይላል አላህ ሲያረጋግጥላት ማለት ነው። የሷን ንግግር ይሄንን ዑለማዎቹም ይላሉ ይሄ የአላህ ንግግር ነው የሷ ንግግር ላይ تعليق سيارغنو الله سبحانه وكذلك يفعل عندانوچو دمو اي ايه يسبا يراسوا نغغر نو يلال وكذلك يفعل لما تتقال يهنن رئس الله سبحانه وتعالى لنيا تلك يهونا ولتا كواللن عندو امننو يهنن امنن لما تطبق سيبال الله سبحانه وتعالى باززن سرعات لك نو ك እኛ ጋር ኮንፍሮንት የሚያደርግ የግል የሆነ በግል ደረጃ ብያቸዋለሁ በጎረቤት ደረጃ በሀገር ደረጃ በመሳሰሉት የሚመጣው እንዴት ነው አምን እንደተከበረ ሆኖ የኔን መብት ማስገኘት የምችለው ብለን እናስብ ይገባል። የኔን አንድ የበደለኝን ሰው እንዴት አድርጌ ነው ወደ ሐቅ ለመልሰው የሚገባው የኔ ምን ሳይኖር ብዙ ደም መፍሰስ ሳይኖር ያአላህ አምን በጣም የሰዎች የሚፈሩበት ነገር ሳይፈጠር ምክንያቱም والله አንዳንድ ሐዲሶችን ስናይ
የነቢዩ ስለ ላ ሰለም ሐዲት ስናይ ለምሳሌ ሽጉጥ ሰው ላይ ማሳየት ወይም አንድ ቢላ ነገር እንደዚህ ሰው ላይ ማሳየት፣ ሌላው ቀርቶ የራስህን ዘንግ ይዘው ምትሄነውን ዘንግ በቁም እንደዚህ ይዞ መሄድ ይከለክላሉ። ነቢ ስ ላ ድፋው፣ ወደ ሰው እንዳታመለክት የመሳሰሉት። ሌላው ሐዲት ነቢዩ ስለ ላሁ ዐለይሂ ወሰለም እንደዚሁ ወአሚን ረውዓቲና የሚል ሐዲት ዱዓ አለ። ከዱዓችን ውስጥ ማለት ምን ማለት ነው? ያ አላህ ፍርሃት የሚባል ነገር ልቤ ውስጥ አታምጣብኝ፣ አማን አርገኝ ማለት ነው። ነቢዩ ስለ ላሁ ዐለይሂ ወሰለም ለዚህ ነው ያን ሁሉ በደል ችለው ገፈቱን ሁሉ እስከ አበሻ ድረስ መሰደድ እስከ መዲና መሰደድ ደርሰው፣ ግን መካን ሲከፍቱ ነቢዩ ስለ ላ ሰለም አንድ ሰው እንኳን አልሞተም። አንድ ሰው ለምን? በደንብ የተጠና የተደራጀ የተጠናከረ ጠላትህንም እንዴት እንደ በምን መልኩ እንደምታሸንፍ ከአቅም በላይ የሆነና ኢባዳ እንዳታደርግ የሚከለክልህን አይ እንዴት አድርገህ ወደ ትክክለኛ መንገድ እንደምትመልሰው። ነቢዩ ሰለላሁ ዐለይሂ ወሰለም በኃይል የበላይ ሆነው መዲና ላይ ተጠናክረው ሲያበቁ መካ በሚገቡበት ወቅት ግን ምንም ሰው ደም እንዳይፈስ ስለፈለጉ ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? መን ደኸለ አልካዕበተ ፈሁወ አሚን አሉ። አሚን ይሁ ሙሽሪክም ቢሆን ሃይማኖቱ የፈለገውን አይነት ቢሆንም ካዕባ ሄዶ የተሰተረ ሰው ምን ሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም? አሚን ነው፣ አይነካም አሉ ነብዩ። መን ደኸለ ዳር አቢ ሱፊያን የአቢ ሱፊያንም ቤት ሄዶ ይገባሉ። ለምንድን ነው? አቢ ሱፊያን ጥጋብ ጥጋብ ይለው ነበር እና ምናልባት ነቢዩ ስ ላ ሰለም ዝም ብለው ጦራቸው የሚመጡ አሰባስቦ እሱ ካልገጠምኩ ሊል ይችላል። ነቢዩ ስ ላ ሰለም ደም እንዲፈስ አልፈለጉም። ስለዚህ ምን አሉ ነቢዩ ስ ላ ሰለም? ወመን ደኸለ ዳረ አቢ ሱፊያን የአቢ ሱፊያን ቤትም የገባ ሰው ፈሁወ አሚን፣ እንደገና የአቡ ሱፊያንም ቤት የገባ ሰው እንደዚሁ አሚን ነው፣ አይነካም አሉ ነቢዩ ስ ላ ሰለም። አቡ ሱፊያን ደስ አለው። እንዴ ስሜ ተጠራ እንዴ በዚህ ነቢይ ስሜ ተጠራ እንዴ? ቤቱ የገባም ያሉት ነቢ ስላ ቤቱም የገባ ነው ያሉት። ካዕባም ጋር ሄዶ የተደበቀ ሰው አይነካም ብለዋል። ሁለቱ ምንም ልዩነት የለውም፣ ግን ስሙ ብቻ ስለተጠራ ኦኬ አላ ያረጋጋ ጀመር። ኑ ቤት የግቡ፣ በቃ ይህን ሰው አትችሉትም እንዳትወጉት እያለ ጭራሽ ምን ማድረግ ጀመረ? መከላከል ጀመረ። ከዛ በኋላ እስልምና ውስጥ ከገቡት ውስጥ አንዱ ነው ማለት ነው አቢ ሱፊያን ረዲየላሁ አንሁ። መጀመሪያ ግን ነቢዩ ሰለላሁ ዐለይሂ ወሰለም ሚስጥር ሰሙ። ነቢዩ ሰለላሁ ዐለይሂ ወሰለም እንዴ ሲመጣ አንለቀውም ብለው ከስር ከስር ሌሎች ሰዎች ጋር እዛ ሄዶ ያወራል። ነቢዩ ሰለላሁ ዐለይሂ ወሰለም ግን ኖ ይሄንን ያደረጉት። ይሄ ሁሉ ምንድን ነው የሚያስተምረን? በተቻለ መጠን የምንፈልገውን ነገር በምናደርግበት ወቅት የተጠና አላህ ስብሓነሁ ወተዓላ ያኒ አምንን የሚያስገኝ የሆነና አምንን የሚጠብቅ የሆነ የአላህን ስብሓነሁ ወተዓላ ይህንን ኒዕማችንን በማያጎል መልኩ በሆነ ነው ልናደርግ የሚገባው። ከዛ ውስጥ አሁን መጨረሻ ላይ ላስታውስ የምወደው አላህ ስብሓነሁ ወተዓላ ሁልጊዜ የምንቀራው የቁርአን አያት ለኢላፊ ቁረይሽ፣ ዛሬ መግሪብ ላይ የቀራሁት ለኢላፊ ቁረይሽ፣ ኢላፊህም ሪሕለተ ሽታኢ ወሰይፍ ፈልያዕቡዱ ረበ ሃዘል በይት፣ ይህንን ቤት የፈጠረላቸውን ጌታ ምን ያድርጉ? ያዕቡዱህ፣ ይገዙት ይላል አላህ ስብሓነሁ ወተዓላ። አለዚ አጥዓመሁም ሚን ጁዕ፣ ያ አላህ ስብሓነሁ ወተዓላ ከጁዕ ምንድነው ከረሃብ ነፃ ያወጣቸውን ጌታቸውን ካለ በኋላ ወአመነሁም ሚን ኸውፍ ይላል፣ ከኸውፍ ከፍርሃት ነፃ ያወጣቸው ይላል። ወንድሞቼ እህቶቼ ከፍርሃት ነፃ መሆን ማለት ወላሂ አዕለ ኒዕማ፣ በጣም ትልቅ ኒዕማ። ይህንን የሚያውቀው መቼ ነው? ይህን የሚያውቀው ሰው መቼ ነው? ሲፈተን ነው። እስር ቤት ትንሽ ገብቶ ሲለቀቅ ወይ የሆኑ ፖሊሶች ይዘው ትንሽ ሲያንገላቱት ነው የሚያውቀው። ወላሂ ብዙዎቻችን አናውቀው። ገብቷችኋል? አንዳንድ ጊዜ ያለው የዚህ አይነቱን ሁኔታ ይህንን መሞከርም አንፈልግም። አላህ አያስሞክረን። ላ ተተመነው ይላሉ ነቢዩ ስ ላ ሰለም ሊቃ አልዓዱ፣ ጠላታችሁን መገናኘት የአላህ አገናኘኝ ብላችሁ አትመኙ ይላሉ ነቢዩ ስ ላ ሰለም። ለምን? ጥቅም ስለሌለው ማለት ነው። የሚሻለውና ጥሩ መንገድ ሁልጊዜ ሰላማዊ በሆነ አይነትና ነገሮችን በተቻለ መጠን አብርዶ ጥሩ ነገር የሚያስገኝ ይሄ ማለት ግን ጠላት ላይ ጨፍር፣ ጠላት እንደፈለገ ይሁን ይግዛህና ዒባዳ ትተህ አትስገድ ሲልህ እሺ ብለህ ቤት ቁጭ በል ማለት ግን አይደለም። ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያስተባሩን
ይሄንን የምታደርግበትን መንገድ በሸሪዓው መንገድ ነብዩ ሰለላሁ ዐለይሂ ወሰለም በተከተሉት መንገድ ዑለማዎችን ባማከረ መንገድ ዑለማዎችን እየጠየቀን እንዴት ነው እናደርገው እንደዚህ سنበደል ከወንድማችን ጋር ሌላው ቀርቶ والله ሰሃባዎቹ রাদিয়াল্লাহু አንሁ ከሚስታቸው ጋር አለ መግባባት ሲፈጠር ያ ደህንነቱ እንዳይበላሽ በሚጠብቅ መልኩ ነብዩ ሄደው ይጠይቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም ሰሃቢው রাদিয়াল্লাহু አንሁ ጣልሃ ይሄን መስጊድ ያደርገዋል ኢንሻአላህ አቡ ጣልሃ ታሪኩ ምናልባት ሰምታችሁት ይሆናል አቡ ጣልሃ የሚባለው ሰሃቢ রাদিয়াল্লাহু አንሁ ሚስቱ ቤት ከልጁ ጋር ትቷት ይሄዳል ልጁ ታሞበት ማለት ከዛ ሄዶ ሲመለስ ከውጪ ሲመጣ ልጁ ሞቶ ነበር እሷ ምን አደረገች አስተካክላውን ብላ አልቅሳም በኋላ ጠራርጋ ከዛ ጭራሽ በጣም አማምራ ምናምን ተበቀችው ቤት ውስጥ ከዛ ሲመጣ እሱ እንዴት ነው በጣም ታምራለሽ ምን ተገኘ ምናምን ብሎ ከሷ ጋር ጫወተ ጀመረ ሲበላ ሲጠጣ ከሷ ጋር ሲያሳልፍ ከቆየ ልጁን ረሳው ልጄ ብሎ እንኳን አልጠየቀም ልጄ እንዴት ነው ሲል እሱ ምን አለችው ልጄ አስከን ማካን ከበፊቱ ተረጋግቷል አለችው that means በጣም በሽታ ይሰቃይ ነበር አሁን ግን ሰላም አግኝቷል አለችው ሞቷል ማለቷ ነው በአሽሙር እሱ ግን አልገባውም በቀኔ ነገረችው እሱ አልገባውም ከሷ ጋር ተጫውቶ ምን ብሎ ማታ ላይ ቀስ ብላ ነገረችው يا ابا طلحه الله سبحانه وتعالى ان لله ما اخذ وله ما اعطى الله يفلغون يسطال يفلغون يوسد الله ايه اللي جسدتن አሁን ደግሞ ወሰደ ان لله ما اخذ وله ما اعطى በጣም ተናደደሱ ከተናደደ የኛ ሰው የሚያደርገው ምንድነው ደህንነቱን ያፈርሰዋል እዛ ጋር አይደል በቦክስ ወይ በሆነ ነገር ለያነጥራት ነው የሚፈልገው እቺን አይነት ሴት ልጄ ሞቶ ሲያበቃ አንቺ ኔጋ እዚ ልትጫወቺ እንዴት ትፈቅጃለሽ ነፍስሽ እንዴት ቻለልሽ ብሎ በጣም ይረብሻል እሱ ግን ምን አለ ተረክቲኒ حتى تلطخت ايه النص ካደርግ እስኪጨማለቅ ተተሺ ነው አሁን ምትነግሪኝ አለና ግን እርምጃ ለመውሰድ ምን ይፈልጋል ፐርሚሽን ይፈልጋል ግሪን ላይት አንጓዴ ይፈልጋል ምን ላርጋት በጣራባ ይሻላል በጥፊ ይሻላል በቦክስ ይሻላል ይሄን መጠየቅ አለበት ማንን ነብዩን ሰለላሁ ዐለይሂ ወሰለም ስለዚህ ምን አለ انتظروا حتى يصبح لاخبرن رسول الله صلى الله عليه وسلم ما فعلتي بيالات او كما قال يا رجشني النجر لنبيو نغرالو انجي من ادرغالو علىنا طوات طبقايو የኛ ወንድ ቢሆን ምንድነው የሚያረጋው በዚህ አይነት ሁኔታ ተረባብሾ ወይ ፖሊስ መጥቶ ሱን ይወስደዋል ከዛ ሌላው ነገር ይፈጠራል ሌላ ተአምር ነው ይፈጠራል ግን እሱ ምን አደረገ ሱብሂ ሰላተ እስኪደርስ ተጠበቀ ሄደ ነብዩ ጋር ሰለላሁ ዐለይሂ ወሰለም ከሰገደ በኋላ ያ ረሱላህ فإن أم طلحة فعلت بكذا وكذا وكذا እቺ أم طلحة ኮሌጅ ሞቶ ሲያበቃ እዛ ጓዳ አስተኝታው እኔ ሰብር እንዳደርግ ብላ እንዲያረጋችና ምን ላርጋት ሲል አዕረስቱም ሌላ አሉት ነቢ ሰለላሁ ዐለይሂ ወሰለም ተኛችሁ በደህና በሰላም ተኛችሁ ጓዳችሁ ላይ አዎ አሉ አላቸው ሲል ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ባረከላሁ ፊ ሌይለቲኩም ሀዚ አላህ ይህንን ሌሊት ይባርክላችሁ አላቸው ምን ማለት ነው አላህ በዚህ አዳራችሁ የተሻለ ሌላ ልጅ ይተካላችሁ ባረከላሁ በዚህ ዱዓቸው የተነሳ ዑለማዎቹ የአቡ ጣልሃና የኡሙ ሱለይም ኡሙ ሱለይም ይሏታል የዚህች ሴትን ታሪክ አጥንተው ሲያዩ የተወለደው ልጅ ከዛ በኋላ ይሄ በዛ ለሊት የተወለደው ይሄ ልጅ የተረገዘው ልጅ የወለዳቸው ልጆች በሙሉ ሐፊዝል ቁርአን ነበሩ ወደ 10 ልጆች ወልዶ ይላል የመሳሰሉት በእንደዚህ አይነቱ በቤት ደረጃ አምነን በማምጣት በጎረቤት ደረጃ በጓደኝነት ደረጃ እርስ በርስ ባለን ግንኙነት አጉል ቁጣ አርገን ሌላ አድርገን ምናደርገው ማከላችን የመለያየት ነገር ከዛም በድርጅት ደረጃ ከዛም በጎረቤት ደረጃ ከዛም በሀገር ደረጃ ከዛም በዘር ደረጃ የዚህ ዘር ለዚህ ዘር የሚደረገው በሙሉ ደህንነትንና አንድነትን የሚያጠፉ ነገሮች በሙሉ አጌነስት ቁርአን ናቸው ከቁርአኑ መንሃጅ የወጡ አይደሉም ከቁርአኑ ጋር ለመሄድ ከፈለግን ዘዴው የት ነው ቁርአን ውስጥ ነው ያለው ዑለማዎችን ማማከር ነው ዲናችንን መማር ነው የዛኔ ትክክለኛውን መንገድ አላህ ያሳውቀናል አላህ ሱብሃነሁ ወተዓላ ይምራን አላህ አገራችን ላይ ደህንነትን ያምጣ አሁን ያንጃበበው በጣም የሚያስፈራ የሆነ በጣም የሚያስጠላ የሆነ ብዙ ልቂት ሊያስከትል የሚችል የሆነ ጥሩ ያልሆነ ነገርን አላህ ሱብሃነሁ ወተዓላ ያንሳለን በረህመቱ اللهم لا علينا ብለን ዱዓ ማድረግ አለብን እኛ ላይ ሳይሆን ይሄንን ሰበብ የሆኑብንን በጣም
በጣም ለዚህ አይነቱ ሰፈር ለዚህ አይነቱ አላስፈላጊ ነገር ሚዳርገነን የሆነውን አላህ ዛሊሙን በሙሉ እጁን ይሰብስብልን ይከርክምልን አላህ Subhanahu Wa Ta'ala እኛንም አላህ ህክማ ይስጠን ጥበብን አላህ ይስጠን በአደብ የምንጓዝ ሰዎች አላህ ያደርገን ወሰለ اللهم على سيدنا محمد وعلى اله وصحبه وسلم وجزاكم الله خيرا والسلام عليكم ورحمه الله وبركاته